ሆበሬ ሆበሬ ሆናና ሆበሬ ሆበሬ ሆናና ለማቴነህና ገበታ ገበታ እንሰሳትም የተመጣጠነ ምግብ ያስፈልጋቸዋል። በሪውን ምን አገኘው ምን የችጋርዋሱን የራብ ተገኑን ገበታ ገበታ በዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክት ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ። የተሻለ ልምዳቸውንም ያጋራሉ። ዝግጅቱ ዘወትር ማክሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ከ20 ወደ እናንተ ይደርሳል። ገበታ የበሬን ሁለታ ንጫት ማታ ባንጫ ጋጋታ በሰፊ ገበታ ወረበሬ ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጮቻችን ይህ ገበታ የተሰኘው ፕሮግራማችን ነው። የዓለም አቀፉ የእንስሳት ምርምር ተቋም አፍሪካ ራይዚንግ ፕሮጀክት አክራ ከጣቢያችን ጋር በመተባበር በየሳምንቱ ወደ እናንተ የሚያደርሰው ሳምንታዊው ፕሮግራም ነው። የእንስሳት መኖ አዘገጃጀት ላይ ትኩረቱን ያደርጋል ይሄ መሰናዶ። በየሳምንቱ ስለምታደምጡን ከልብ እናመሰግናለን። ዛሬ አንድ ፕሮግራም ይዘንላችኋል። ከዚህ እኛ ካለንበት ከደብረ ብርሃን ከተማ 65 ኪሎ ሜትርን ወደ እንዋሪ ተጉዘን አንድ መሰናዶ እናዘጋጃለን። አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። ይህን ፕሮግራም አዘጋጅቼ ማቀርብላችሁ አላዩ ገረመው ነኝ። አረባላገር ሰሜን ሸዋ ዞን ሞረትና ጅሩ ወረዳ ተገኝቻለሁ። የሰሞኑ ጠንከር ያለ ዝናብ በፀሐይ ተተክቷል። አርሶ አደሩ የዝናቡን ጋብ በማለትን ተከትሎ በሬውን ጠምዷል። በዚህ ወቅት በበረት ለሚቆዩት ላሞች በቂ መኖ ማስቀመጥ አለበትና ዘመናዊ የእንስሳት መመገቢያ ገንዳ አስቀድሞ ማዘጋጀት ግድ ነው። በወረዳው በቦሎ ቀበሌ የምትገኘው ወይዘሮ አበበች ታደሰ በመሳሌነት የምትጠቀስ እማወራ ነች። አበበች በድንገት ባጋጠማት ለቅሶ ምክንያት ለመሄድ ስትጣደፍ ነው ያገኘኋት። ይሁንና ከሶስት ዓመት በፊት በገነባችው ዘመናዊ የእንስሳት መመገቢያ ገንዳ ጭድና ገለባ አድርጋ ላሞች ቀኑን ሙሉ እንዲመገቡ አድርጋለች። ሶስት ዓመት ተሰራ ማለት ነው። ሶስት ዓመት ሰራን ይኸው እንጠቀማለን። አሁን እንዲህ ለእሶ ሲሄድ ይኸው አሁን እንደፈለገኝ አድርጌ ሰጥቻቸው ይሄዳለሁ። ስመለስ ያንኑ ደግሞ ክስካሹን ሲበሉ አገኛለሁ። ውስጡ ማሽቼ ይሄዳለሁ። ከፊተኛው መጠቀም ያሁኑ በልጧል። መጠቀመ ልዩነት በጣም አለው። ይሄኛው ገለባችን አይረክስብንም፣ ፋጉላችንም አይባክንብን። እንደፈለገን እንትን እንላለን፣ አሽተን እንሄዳለን። ሳርም ተሆነ አይደን ቀረጣጥፈን እዚሁ ላይ እንጠቀጥቃለን። እቹ እየመዘዙ ይበላሉ። ክስካሿን እዛ ተዛች ይለማሉ። ይችን ደግሞ እንደዚህ ከሰከሰናትን ፋጉሎ አርከፍክፈን አሽተን እናበላለን። እና በጣም ጥቅም አለው። ሰሁለት እዚሁ ሁለት ሰሁለት ስድስት ከብት። ሌላኛው የዚያው ቀበሌ ነዋሪ አለማየሁ እንዳለ የመመገቢያ ገንዳ በመገንባትና የመኖ ብክነትን የቀነሰ ምሳሌ የሆነ አርሶ አደር ነው። አርሶ አደር አለማየሁ ይህንን መመገቢያ ከገነባ ወዲህ እንስሳቱ የተሻለ መኖ ማግኘት እንደቻሉ ይናገራል። ከራሱ አልፎ አቻዎቹን እንዲጠቀሙም ይመክራል። መጀመሪያ ቀደም ሲል ያው ደብረ ብርሃን ላይ ነው ይሄን ነው አንጎላ ያው አርሶ አደሩ በሙሉ ተቀብለችን ነው ተዋቅሮ ዋና ዋናዎቹ ሄድን። ተቀብለ ግብርና ባለሙያ ጋራ ሄድን። ያን አርሶ አደር የሰሩትን ያውም እነሱ ያውም በደንብም አልሰሩትም። ያው በእንጨትና በእንትን ነው እንደሆን ያደረጉት። አንዳንዶቹ በሲሚንቶ ነው። ያኛው እንጨት የተሰራው ትንሽ የብክነት ያሳየ ፋጉሉ ምናምን ስናሽ ያባክናል። ከዛ በመየት አንደኛ እኔ መሪ ነበርኩ ለ13 ሰዎች ማለት ነው። ሲቸካይ ለመጀመሪያ ዙር ያንን አይቼ መጀመሪያ ግብርና ባለሙያና አብርሃምን ያስኩና ይህንን አስቀድሜ ሰራሁና በባለሙያ ሰራሁና ሌላው ጋር ሄድኩ። ተመልከቱ ይህንን እና ጠቀሜታው እንደዛ ነው። ጥሩ ነው። አሁን መጀመሪያ ይቺ ኪሬሿ ዋናዋ ከላይ እንጨቷ ካልተሰራች ጎልቦ ልሾ ብታደርጉ አይቻልም አልኩና ያናሳዩቸው እዛ ላይ ጭድ ሳር እያደረግኩ
ያችን ከብቶቹን ላሞቹን እንደሳሰር እየመዘዙ ዘጎሩ ጎልቦላ ያርፋል። ብክነቱ ለምን ወደ ግራቸው አይመጣም? ጠቀሜታ አሁን ልክ ታ 13ታችን ስንታችን ሰራን 10ራችን ሰራን ሶስቱ ወደቁ። ለምን ለምን ነው ተአላመናችሁበት? ለምን እንደው ረርቷል ማቴሪያሉን ሲቪንቶ ሰጥቷል አሽዋ ፊኖ ጠጠር አበርክቷል እና ስለዚህ ለምን እንደው እንደዛ መታደርጉት አልኩ። ያው የዞርን ተብርሃም ጋራ እንሰራ ለምን እንሰራለን አሉ። በቃ ሶስቱ ያው አስራ ደሞ አንዱ አርሶ አደር በራሱ ተነሳሽነት ይጠቅመኛል ብሎ 14ኛ አስገብተናል። በራሱ ማቴሪያል ሰራ ራሱ ጎበዝ ነው። እኚህን እናትም የዘመናዊ የእንስሳት መመገቢያ ገንዳ መገንባቱ እፎይ እንዲሉ አድርጓቸዋል። ለእርሻ በሬዎች ለላሞችና ለጥጃዎች እንዲሁም ለሌሎች እንስሳት መኖ ለማቅረብ የነበረውን ድካም አስቀርቶላቸዋል። ወይዘሮ ሸዋረገድ በነበሩ በዚህ ወቅት አባወራውና ልጆች መስክ ላይ ቢሆኑም ቀሪ እንስሳትን ለመመገብ አይደክሙም። አንድ ጊዜ ይቀርብላቸዋል። ከማጀት እስከ በረት ሲደክሙ አይውሉም። ለከብቶቻችንም እንደ ልባችን ለኛ በጣም ያደከመው ባለሙያ እየስተማረ ግብርኖች እየስተማሩ ይህ ለይህ አብቅተውናል። መንግስትም ድጋፍ እያደረገ ለመስሪያ አይሽዋ ሲብርቶ ግብርኖች እያረቡልን ሁለት አመትና እንደዚህ ሆነዋል። ይሄን ተተጠቀምን ማለት ነው። ይሄን ጎልቦናውን ለዱሮ ድንጋያን ከባለን ጎማን ከባለን ተደጅ ቤት እያና ሆኑ ደግሞ ይህንን እዚህ እንደ ልባችን ፋጉሎም ሆነ ጭድም ሆነ የችለ ጠቅጠቅ አድርገን ሙያቸውን ታይሳቀቁ እንደ ልባቸው እየመዘዙ እየበሉ ይውላሉ። ጉልበታችንም ቆጥቦልናል። አዎ ከብቶቹ አዎ ላሞቹ እዚህ ነው የሚበሉት እና ምስጋና ነው። እኛ ምን አርበው ድሃ ምስጋና ነው። ከበፊቱ ምን ለውጣለ? ይሄኛው ገንዳ ይሄ ገንዳ ለእኔ ለእኔ በጣም ለውጣለኝ። አሁን ጎማ ላይ እዚያ አሁን ለአምስቱ ለአራቱ ለአምስቱ ከብት እያስሩ ቦታ ላይ በጎማ በገንዳ ነበር። አሁን ግን እዚቹ በተርተው አብስሰን እንደ ልባችን ፈጉላችን ነሽተ እንደ ልባችን ሙያቸውን ትበሉልን ይውላሉ። በጣም ጭድንም ሆነ አሁን በዚች ሌላዋን አናረግና ጥቅጥቅጥቅ እናረጋለን። እየመዘዙ ከስካሿ መዝቹ ገንዳዋ ላይ አይባክንም። ተብክነትም ተልፋትም አድኖናል። አይሸዋ ሲብርቶ ጨጨት አይቀረውም። ድሮ በገንዘባችንም ለፍቶ ነበር። አሁን ደግሞ መንግስት እየደገፈን ይህንን እንጨት እንኳ አብረው ግብርኖቹ እየቆራረጡ እየተራዱን የሰሩልን። አርሶ አደሮቹ አሁን በዚህ አዲስ መመገቢያ ገንዳ ድካማቸው ቀሏል። ከዚህ በፊት ይባክን የነበረን መኖ በአግባቡ መጠቀም ችለዋል። የወተት ላሞቻቸውና የሚያደልቡት ሰንጋ ጥራቱ የተጠበቀ ምግብ ያገኛሉ። ያው በዙ በሾውም በስቢንቶም በሱ እነሱ አገዙን። ጉልበት ከኛ ቢሆን ጥቅሙ ከነሱ ሆኖ ጉልበት እኛ ሆነን ሰራን። በዚህ ተታች በገለባ አሽተን እናቀርብላቸዋለን። ከላይ ይህንኑ ጭዱን አድርገን እንሄዳለን። ተመልሰን መጣን ድረስ ያንን አጠናቅቆ ይቆዩናል። ደግሞ መልሰን እናደርግላቸዋለን። ሳር እንሰጣለን፣ ጭድ፣ ገለባ ደግሞ ያው የምስር ገለባ ምናምን ካለን ያው ጥሬ ገለባ ምናምን እንሰጣለን። እንጨቷንማ ያው ከውስጥ ድንጋይ ረብርበን ከዛ ያው በስቢንቶ ተደረገች አሸዋዋን እንትኗ ተደርጋ በዛች ነው የተሰራችው። ግድም እናደርግላቸዋለን። ከዛ እናስገባለን። አጥበን በዚች ገና እናፈሳለን። በዚች ገለችን እናጥብና ወደ ውጭ አላት ቱቦ ነገር አለች፣ ወደዛ ትፈሳለች። አሁን የዛሬ 3 ዓመት 5 በሮች ቀልቤ ሸጫለሁ። በዛ ጣዕሞኛል። ይሄ ምንድነው ግን ልዩነት በፊት ከምንጠቀም እንዴ? በጣም ልዩነትም አለው። የበፊቱ የበፊቱማ ብክነት እኮ አለ፣ ብክነት አለ። ይሄ ከመጣ ጀምሮ አሁን አዎ ይረጋግጡታል። ሳርም ራሷ ይሄ አሁን ናሴ ላይ ሙጃ አለ አይደል? ሙጃ ስላለ እዛው ስናደርግ ያኔ እመሬ ነው የምንጥልላቸው። ጎልቦ ሰብ እያደረጉ እርግጥ ያደርጉና አፈር በቃ ያው በጭቃ ነው በጭቃ የሚረጋግጡት። እና ስለዚህ አሁን በጣም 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 የተለየ ነው ስራ። ከዛ ወዲህ ይኸው ከብቶቻችንም ጥሩ ማደሪያም አይላቁጥ፣ በአካፋ ነው የምንጠርገው፣ እጃችን አይነካ። ተዛ ደግሞ ይታጠባል። ፈሳሹ ማውረጃ መጠራቀም ያለው ውላ ሰጥተናል። በቃ ምርጥ ነው። የተለየ ከፊተኛ የተለየ ግድግዳ የማይፈርስ ማንኛውም ነገር አይባክንብን። ይኸው ለአመደካማ በጣም እየረዱ እየተንከራተቱ በየደጃችን እንዲኩኑ እንዲፍጠሩ ተምድጃ ጀምሮ ተቆጣቢ ምድጃ ጀምሮ ተመቃጠል አድነውናል። አቶ መዝገቡ ጌታቸው የሞረትና ጅሩ ወረዳ የእንስሳት ሀብት ልማት ጽፈት ቤት የእርባታ ዘርፍን በቡድን መሪነት ይመራሉ። በወረዳው ከአንድ ሺህ የላቁ አርሶ አደሮች የመመገቢያ ገንዳ ገንብተዋል ብለዋል። ይህን ስናሰራ ያው መጀመሪያ የአፍሪካ ራይዚንግ ፕሮጀክት ነው ይህን ቴክኖሎጂ ወደዚህ ያመጣን። ይህን ስናሰራ መጀመሪያ
ያናት ማነት የሥራ እንጨት ሥራ ምናም የሚሰሩ ቆርቆሮ የሚሰሩትን ሰዎች ከእንደ ቀበሌ ከሁለት ቀበሌ መረጥን ሁለት ቀበሌ እንደመረጥን አምስት አስወደዶችን ደብረ ብርሃን ባሶ ላይ ወስደን ልምድት ልቡጥ አደረገን ልምድ ልቡጥ ካደረገን በኋላ እነኛን ሰዎች ልምድ ልቡጥ አድርገው የሄዱትን ሰዎች አጠቃላይ ይዘሰሩ እንዲሰሩ ነው ያደረግነው ወዲያውኑ እንደሰሩ አጠቃላይ እነሱ እንደሰሩበት ላይ ደግሞ አጠቃላይ ይዘህ ቀበሌውን ህብረተሰብ አስወደደ የአስዋደር በዓል አዘጋጀንበት አስዋደር በዓል አዘጋጀንበት አስዋደር በዓል እንዳለ ተቀላይ በሙላ ካዩ ሌሎቹ አስዋደሮች ወዲያውኑ አጠቃላይ ወደ ራሳቸው ተግባራዊ ያደረጉት ማለት ነው ወደ ራሳቸው ማለት ነው አሁን ይሄ ቀበሌ አሁን ያየው ቀበሌ እስካሁን 530 ግርግም ሰርቷል ታዲያ እንደ ወረዳችን ግን አጠቃላይ 1370 ግርግም እየተሰራበት ነው ያለው አንደኛ ይሄን ቴክኖሎጂ ወደዚህ ሲመጣ የራሱ የሆነ ጠቀሜታ ነገር አለው የመጀመሪያው ጠቀሜታ የመኖ ብክነት መቀነስ ነው የመኖ ብክነትን የመቀነስ ነው በሁለተኛ ደግሞ የመኖ ደህንነትና ጥራት መቀነስ ነው ጥራት ማለት ለምሳሌ በግራቸው የሚረጋገጠውን መኖ የሚባክነው ማለት ነው ያው በበት በሽንት የሚረጋገጠውን ይቀንስልናል ሶስተኛ የሰው ጉልበትን ይቀንሳል የሰው ጉልበት አንደኛ አሁን ቀደም እንዳለች ሲጇ ሞልተው ደረቅ መኖ እዚህ ግርግሙ ላይ ጨቱ ላይ ያደርጋሉ እዚህ ግርግሙ ላይ ደግሞ ኮንሴንትሬት መኖ ማለት ነው የታሸ በፋጉሎ በተመጣጠነ መኖ የታሸ መኖ እዚህ ላይ ያደርጋሉ እንስሳቶች ሁለቱንም እየተመገቡ ይጠብቋቸዋል ለሶ ሊሄዱ ይችላሉ ሌላ ማህበራዊ ኑሮ ሊሄዱ ይችላሉ አንድ ይሰጡ እየተመገቡ እንስሳቶች ሳይጎዱ ማያቸውን እየተመገቡ ይጠብቁባቸዋል ይሄን ይላል በሶስት በአራተኛ ደረጃ ያው እርስ በራሳቸው ማለት ነው ስከብቶች ከአንዱ ቦታ አንዱ ቦታ የመኖ መቀማማት ነገር የለም ሁሉም እንስሳት በየፊቱ ይመገባል በየፊቱ ይታሰራ በየፊቱ ይመገባል የእንስሳት ጤንነቱን እየተጠበቀ መኖን ሳይበላሽ የሚመገብ ስራ ጠቀሜታ እየተሰራበት ነው እና አርሶ አደሩም በከፍተኛ ደረጃ ለውጥ እያገኘበት ነው በከፍተኛ ደረጃ ደግሞ ከትንሽ አርሶ አደሮች በጣም በርካታ አርሶ አደሮች እየሰሩበት የተገኙበት ነው ሁኔታ ያለ በእንስሳት ማድለብ ከኢትዮጵያ አይምራዊ ንብረት እውቅናን የተቸረው የጅሩ አርሶ አደር በቂ መኖ የለውም በመሆኑም ያገኘውን መኖ በአግባቡ ለመጠቀም ይህ ገንዳ መተኬ የለውም በእንስሳት ማድለብ ያው ወረዳችን ይታወቃል በተለይ ሰባት ደጋ ቀበሎች አሉ ሰባቱም ቀበሎች ፖቴንሻል ናቸው በማድለብ ስራ ማለት ነው በማድለብ ስራ ይታወቃሉ እነዚህም ከለተለት ያው በአመት ሁለት ጊዜ ከሁለት እስከ ሶስት ጊዜ ማድለብ ስራዎች እየተከያየ ነው ለምሳሌ የፋሲካ ገበያ አለ ዋናው ትልቁ ገበያ አለ የገና ገበያ አለ በሁለተኛ ደረጃ ደግሞ ለዘበን እነዚህን ነገሮች ከሶስት እስከ አራት ወር የማድለብ ስራ ውስጥ አርሶ አደሩ እየገባበት ሁኔታ ያለው በጣም ትላልቅ በሮች ቢበዛ እስከ ስድስት ወር ይቆያሉ ለማድለብ ስራ ያው የተጠቀሙበት አንደኛ ይሄኛውን ግርግሙን የተጠቀሙበት አንደኛ ያው እንደቀደም እንዳልኩ ኮንሲደሬት መግኖ አጠቃላይ መኖች እየታሹ ይመገባሉ በሲሚንቶ ነው እንደው በእንጨት በሲሚንቶ የተገነባው እነዚህ የተመጣጠነ መኖ የኢንዱስትሪ ተረፈ ምርት እነዚህ አይባክኑ አሁን እነሱን ምንድነው አሽተው ይመገቡበታል እዚህ ላይ ለከፍተኛ ለማድለብ ከፍተኛ ስራ የተጠቀሙበት ያለ ይሄ ግርግም መሰራቱ ነው ሁለቱም ምክንያቱም የእንስሳው የሚፈልገው መኖ መመገብ ይችላል ደረቅ መኖ ከፈለገው ደረቅ መኖ ይመገባል ኮንሴንትሬት መኖ ከፈለገ ኮንሴንትሬት መኖ ይፈልጋል ስለዚህ እንስሳው የሚፈልገው መኖ በአግባቡ ይጠቀማል አድማጮቻችን ገበታን ነው እያደመጣችሁ ያላችሁት ዝግጅታችን አሁንም ቀጥሏል አሁን ደግሞ ስለ እንስሳት መመገቢያ ገንዳ ምንነትና ጠቀሜታው እንዲሁም በሌሎች ነጥቦች ዙሪያ ከባለሙያ ጋር ቆይታ አድርገናል ባለሙያው አቶ ዘምባባ ተሊላ ናቸው በሰሜን ሸዋ ዞን እንስሳት ሀብት ልማት ጽህፈት ቤት የእንስሳት ቡድን መሪ ናቸው አጠር ያለ ቆይታ አድርገናል ያው ግርግም ወይም በእንግሊዝኛው ትራፍ የሚባለው ያው እንስሳቶች የሚመገቡበት ማለት ነው እንግዲህ እንስሳቶች በተፈጥሮ የራሳቸው የአመጋገብ ሁኔታዎች አላቸው ምንድነው አንድ እንስሳ ሲመገብ በጣም ከጭንቅላቱ ቀና ብሎ ወይም በጣም ጎንበስ ብሎ ሲመገብ በትክክሉ አይመገብም ስለዚህ ኖርማሊ እንደቆመ ሆኖ የሚመገብበትን ሁኔታ ማመቻቸት ያስፈልጋል ስለዚህ ይሄ ግርግም እንግዲህ በተለይ ብዙ ጊዜ አሁን እየተሰራ ያለው ያው ለበጎችም ግርግም አለ ለአልጋ ከብቶችም ግርግም አለ እነዚህ ነገሮች እንግዲህ ያው ቀደም እንደተናገርኩት ለበጎችም ለአልጋ ከብቶችም ከመሬት ከፍታው ይለያያል ማለት ነው ኖርማሊ የሚመገቡበት ስለዚህ ግርግም በአጠቃላይ እንስሳቶችን መኗቸውን ሳይበላሽ እንዲመገቡ የሚያደርግ ነገር ነው ማለት ነው ጥቅሙ አንደኛ መኖ እንዳይባክን ያደርጋል ሁለተኛ ደግሞ ሰዓታቸውን ይቆጥብላቸዋል
ለእንስሳቶቹ ደግሞ መኖ በንጽህና እንዲበሉ ያደርጋቸዋል። ምንድነው አሁን ለምሳሌ ዳልጋ ከብቶች በተፈጥሯቸው በሽታ ነው የሚመገቡት። ማለት የሚሸት ነገር አይመገቡም። ስለዚህ ንጹህ ነገር መብላት አለባቸው ማለት ነው። ለምሳሌ ዶሮ ባይን ነው የምትመገበው። አይታ ብርሃን ከሌላት ተመገብ ማለት ነው። ስለዚህ እንስሳቶች ከሽታም ከመጥፎ ሽታም የተለየ ነገር ሆኖ ንጹህ ሆኖ እንዲመገቡ ያስፈልጋል ማለት ነው። ስለዚህ ይሄ ግርግም መኖንም ካለማባከኑም በተጨማሪ ለእንስሳቶቹ ንጽህናቸው ነው የተጠበቁ መኖች እንዲመገቡ ያደርግላቸዋል ማለት ነው። ከምን ከመድረም ይሰራው እንግዲህ አዲስ አሰራር ነው እየተከተለ ያለው አርሶ አደሩ ከዚህ በፊት ከነበረው የከብቶች መመገቢያ ገንዳ በተለየ መንገድ ነውና በዋናነት አሰራሩን ጥቂት ብንል። አዎ ጥሩ። እንግዲህ አሰራሩ ያው ያሁን እየተሰራ ያለው ከአፍሪካ ራይዚንግ ጋራ በመቀናጀት አዳዲስ ቴክኖሎጂዎች መጥተዋል። ያ የመኖ መመገቢያ እንደ ሰውት እንደ አካባቢ ተጨባጭ ሁኔታ መሰራት ይችላል። ከእንጨት መሰራት ይችላል፣ ከሲሚንቶ መሰራት ይችላል ማለት ነው። ሁለቱንም አቀናጅቶ መስራት ይችላል ማለት ነው። ስለዚህ መኖ የሚሰራው ከእንጨት በአብዛኛው የሚሰራው ያው ገለባን ወይም ሳር ወይ ድርቆሾችን ለመመገብ ይሆናል። ከሲሚንቶ የሚሰሩት በአብዛኛው ደግሞ ደቃቅ ነገሮችን ወይም ፈሳሽ ነገሮችን ለመመገብ እንዲመች ያደርጋል ማለት ነው። ስለዚህ ሁለቱንም አቀናጅቶ የሚሰራውን አሰራር ነው እንግዲህ አሁን በአዲስ እየተገበረ ነው ያለው ነው ማለት ነው። ምን ያህል ሊፈጅ ይችላል? በብር ደረጃ መገመት ይችላል? እንግዲህ በብር ደረጃ እንደ አካባቢው ቅድም እንደተናገርኩት እንደሚጠቀሙት ማቴሪያል ይለያያል። ርካሽ አድርገህ መስራት ትችላለህ። አንዳንዴ በአንድ በኩል ብቻ መስራት ትችላለህ። አንዳንዴ በሁለት በኩል መስራት ትችላለህ። አንዳንዴ ደግሞ ከቤት ውጭ የምትሰራው ከሆነ ደግሞ እንስሳቶችን ፀሐይ ወይም ዝናብ እንዳይመታቸው አድርጎ ጣራ መጨመር ያስፈልጋል። ጣራውን ስትሰራ ከቆርቆሮ ሊሆን ይችላል። እንደገናም ከሳርም ማድረግ ትችላለህ፣ ከላስቲክ ማድረግ ትችላለህ። እነዚህ የተለያዩ ማቴሪያሎችን ስለሚጠቀም ይሄ ነው ብሎ ቁርጥ አድርጎ አሁን መናገር ያስቸግራል። ምክንያቱም በቆርቆሮ የሚሰራው ወይ ተወደደ ሊል ይችላል፣ በሳር የሰራው ረከሰ ሊል ስለሚችል እንደየ አካባቢው ተጨባጭ ሁኔታ ሁሎቹንም ማቴሪያሎች መስራት ይቻላል። ግን በዚህ ሰዓት አሁን አንድ ዶሮ 1000 ብር በሚሸጥበት አካሆን ግርግብ ለመስራት ከዛ በላይ ይፈጃል ተብሎ አይጠበቅም። ስለዚህ ጉልበት ሳይታሰብ ቢታይ በጣም በርካሽ መስራት እንደሚቻል ያሳያል። ጥንቃቄዎች ሊኖሩት ይችላሉ። ይህንን የከብቶች መመገቢያ ገንዳ በምንሰራበት ሰዓት የአርሶ አደሩ ማድረግ ያለበት ጥንቃቄ ምንድን ነው? አዎ እንግዲህ ማድረግ ያለበት ጥንቃቄ ብዙ ጊዜ በእንጨት በሚሰራበት ጊዜ ወይም ከመሬት ከፍታ በሚሰራበት ጊዜ ከፍ ብሎ መሰራት አለበት። ለምሳሌ ያህል አሁን እንደ ከብቶቹ አይነት ደግሞ ይለያያል። የአካባቢ ከብቶች እና ክሮስ የሆኑ ከብቶች የተለያየ ነው የሚሆነው። አካባቢ ከብቶች እስከ 50 ሴንቲሜትር ከፍ ማለት ይችላል። ለክሮሶቹ ደግሞ እስከ 70 ሴንቲሜትር ከፍ ማድረግ ያስፈልጋል። ወደ ውስጥ ጥልቀቱንም ወደ 40 ሴንቲሜትር ማጥለቅ ያስፈልጋል። ስፋቱንም እስከ 50 ሴንቲሜትር ማድረግ ያስፈልጋል። ግን ብዙ ጊዜ ከእንጨት በሚሰራበት ጊዜ ሚስማር ስንጠቀም ከብቶቹ በሚበሉበት አቅጣጫ ሚስማሩ መመታት የለበትም። ምክንያቱም ምላሳቸውን ወይም አፋቸውን ሊጎዳቸው ስለሚችል እነዚህ ሚስማሮችን ወይም ሽቦዎችን ስናስር መጠንቀቅ ያስፈልገናል። ሚስማሩም ሽቦውም ከሚመገቡት ምግብ ጋራም ተቀላቅሎ ሊገባ ስለሚችል መጠንከርና መያያዙ ማወቅ ያስፈልጋል። እንትንም ሚስማርም ከሆነ ደግሞ ወደሚበሉበት አቅጣጫ መመታት እንደሌለበት መጠንቀቅ ያስፈልጋል ማለት ነው። በጣም ነው አመሰግናለሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ የዛሬው ገበታን የተሰኘው መሰናዷችን በተከታተላችሁት መልኩ ተጠናቋል። ዛሬ ዘመናዊ የእንስሳት መመገቢያ ገንዳ ላይ ያተኮረ ዝግጅት ነበር ወደ እናንተ ያደረስነው። በሚቀጥለው ሳምንት ስንገናኝ በሞረትና ጅሩ ወረዳ የእንስሳት መኖ አቅርቦትና ተያያዥ ችግሮች ምንድን ናቸው፣ በወረዳ በኩል ምን አይነት መፍትሄ የተሰጣቸው ነው ስንል የጠየቅንበትን መሰናዶ ወደ እናንተ እናደርሳለን። ለዛሬው ግን በዚሁ ይብቃ። አላዩ ገረመው ነበርኩ። መልካም ምሽት። ሆበሬ ሆበሬ ሆናና ሆበሬ ሆበሬ ሆናና ለማቴ ነህና ገበታ ገበታ። እንስሳትም የተመጣጠነ ምግብ ያስፈልጋቸዋል። በሬውን ምን አገኘው? ምን የችጋር ዋሱን የራብ ተገኑን። ገበታ ገበታ በዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክት ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ።
የተሻለ ልምዳቸውንም ያጋራሉ። ዝግጅቱ ዘወትር ማክሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ከ20 ወደ እናንተ ይደርሳል። ገበታ ገበሬ ሁለታን ጫጋጋታ በሰፊ ገበታ ወራበሬ ወራበሬ